كتما وسط بك أي كوت الناس وري بتأم بوستر أي شال يا وتكون ده إيه زوجي ده ناس كبار يتعيو تلو لكادي بيجين تنولاي أنت سام ربك إيش أنت إني ده مي مسألة زفاني على دلمي مسألة إيه موديل يسرانو هن نسوفو يتي جنيال بيجي هلو تيجي كنا برا وحالا سينا غرني كبوستر وجا بتكنا جنب أبو زنجر تبلا هذا دم بدماركو يهوني ميلو يا أنت مسجات شوالو يا هيمانوت مهري مسألة قاتشوالو ما يصير نعمل دوشان بينورو يا تشاينا بانديرا نجار أي كلام لمن مرت بتأم تصنو تدرج بتأفا ككبا بيولا نا أي كلام الناس على موتات تقبل أشوتان كاسي يا أبدي سالم أمم براسو يوتيوب قناة بكاساون شتولي لكوت بتأم بزوج تويستنا فكرا ودول لهن عارف سرار اللب ببركاتها متات بمشيت مزدنجة بتوش كامت بلاي؟ أو هيا أندمت كل مستوى. بتأم بزوج واتوش إن تشوا وتعلن كاسيين سرنا فلان لقالن جناوني فلكو أونت ويم وشت ياكو تشكر بالله شونا سل راساتشو إرس برس تجمع متونا كذا وهلا أونتون تنقرني على شو مالتنا؟ أسكي مجمريا ما هي ليم ستوسكي. أيو أون أسوأ أيو أونتنا وشتنا من النوم سل راساتشو سنقراتشو مجمريا مجمتهو بالبيتو ملساي ملسم كذا وهلا أهلي لمسالي سلانت من نجارون نجار أي توهي جمتنا كذا بوهالا أونت في وشتي لال أنت دمونة تنت نجارنا لما لثنو لك سوس جمتكن أنت تصينم هاي لجن مسمى النجار إياك أنت عينا تصيني على شيء إيوس كهلي كاسية سأغروس هاستو أستكلو يا كال أونت في مسلال أونت كاسي يملسوني ملس اسكي دي زينت رأس براي لما كوالا ساسابي كوالا كوالا مالي استكالة سوي مسلال او يمسلال اقوان عدلم اسكي بدن ب هيو ماني ريشات كورا بر كالا ولا او دولار لماسك بات ودوتش برت سلازي انت تتكلم تتكلوا اونت نو هاي لي نيوسكي سلايدين كو بزو نغير تاقال هاي لي بسكليت مندات هايچل لمندنو بسكليت مندات ما يشيل يمسل ليه سو بسكليت من يرجلتها لغرو بك بسكليت ولا عدل دي عارف لكره عارف لاچين هاي مندات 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 مالت طرته بجد راسو سندام تدغفيه نو يا مندات ندالو كده سوتش بفسو بالچيل مالت تشلال سلازي هايلي ميناداو سايكل بالا 3 غرو نو ا بالا 3 غرو سايون جيم يالون سايكل يتكفط هايلي تكبلي وسكي كاسييننا بدن بكاستاوي نغرال اشي كاسيه لشيخ محمد حسين علامودين غابي شلمو ياقال ونت مسلات غابي ايه وشات وشاتنا اسياچو اسكي للنسو ايه وشاتنا دي እንዴት ነው? ለምን እንደሆነ ማይሸልሙ? እ? ለምን አይሸልሙ? ጋቢ? አይ የተሻለ ነገር ይሸልማል ብዬ ነው። ዛፋን ዛፍኖለት ኮነስ? ኡነት ነው? እሳቸው ለነገሩ ይሸልማ ይሸልማሉ እንጂ አይሸልሙ መሰለኝ። እስኪ ጋቢ? ጋቢ? እንዴ? ቆይ እሱ ይንገረን። ኡነት ወይ እሱ ሸተ? ጋቢ? ጋቢ? ሰራለሽ እንዴ? እኔ እነን በቃ እንዲላርገው በቃ
እውነትም ውሸትም ሊሆን አይችልም ብለ ሁሉም መልስ ነው ቢለው እሱ ያያለም ግን እኔ እውነት ነው ኦ እኔ አልገባኝም ምክንያቱም እሳቸው ሲሸልሙ እንጂ ሲሸለሙ ሰምቻ አላውቅም አው ምን መሰላችሁ ለእሳቸው ያው የሙዚቃ ስራ ለማቅረብ እድል አግኝቼ ነበር ታዲያ ጋቢ ምን አመጣ እና አሰብኩኝ የሆነ ቀን መሳፍንት ቤት እየሰራው አንድ ነገር ጎደለኝና በቃ ዛሬ ዘፈኝ ያን ነገር እገዛለሁ አልኩና አሃ ገዝተሽ ላይክ አው ስቴጁ ላይ በቃ መቅረብ እሳቸው መጡ መሳፍንት ቤት ለዘፈን ስል ሰዓታቸው ደረሰ ሰዓታቸውን ሳይ እንዴ ይሄማ አይሆንም አልኩና እቤት ደወልኩና ያ ከአርባ ምንጭ የመጣው ጋቢ አይደል አልኩ በቃ ጋቢ ትልቁን አው ያን ትልቁን አው ክብዳቱ ክብዳት ላይ ማደርገው ተውልጅ ያደኩት አርባ ምንጭ ነው አው እዛ ተዝናንቼ አቀርብ አው አርባ ምንጭ ደሞ ዋናው የጋቢው ሶርስ ከዛ ነው አው ሃይሊ ሪዞርት ስላለ እናንተ ፓኬጅ ሰጣችሁ አው ያ አርባ ምንጭ ጋቢ ሞክራችኋል ሰጥ ነው የምትሉት ከብዳቱ ከብት ይዟችሁ አው በጣም ወፍራም ነው ወፍራም እሺ በጣም ሲሪ ጋቢውን ወሰልኩና ከቤት ሱፐርማርኬት ሄዶ በመጠቅለያ ወረቀት አረኩ በፌስታል ይዤ በር ላይ ስደርስ እሳቸው ሲወጡ ተገናኘን ውስጥ የነው አይደበ በሙዚቃ አገሬን አረሳም ሲከባ ይሄ ልጅ ሳላ ይወጣው ሲሉ አረጋሽ ጊዜ ይሉት እርሱ ወደ ስራው ይሄዱ እኔ ገብቼ ዘፍናለሁ ነገር ግን በህይወቱ ያው እግዚአብሔር ሁሉ ነገር ሰጥቶት ጋቢ ይሉትም ስል የምን ጋቢ አሉ የአርባ ምንጭ ጋቢ ይሉትም እስቴት አላሉና ክፍት አረጉ ሲያዩ ጋቢ ሆነተ ከታ መጣለ የአርባ ምንጭ ነው ተወልጄ ያደኩት ወንድሜ ያው ያረጉልኝን እስከዛሬ ሸለሙኝ ነገር አስመልክቶ ይልኩልታልና እግዚአብሔር ይስጥልን ለማለት ነው ስል እኔ ወላሂ እንደው አርቲስት ስጦታ ሰጥቶኝ ያቀም ግን አገባሉ ሳሙኝ ሳላ በቃ በደም ጥፍ አርገው አያውንማ ዝም ብላ አትይድም ብለው እንዴ ሲሉ ምንም የለም ምንም የለም ወይኔ መሐመድ ሲሉ ኧረ ወይኔ ካሳሁን በዚህ ገም ወይኔ መሐመድ ሲሉ ኧረ ወይኔ ካሳሁን ከዛ እንዲያሉና የሆነ ነገር አገኙና እጄ ላይ ቁጭ ሲያርጉ አው ወራቻው እኔ አብረን ብንሆን አንደኛ ነኝ እኔ ለመቅጠር አሁን ቆየው ለመቅጠር ለመቅጠር ወራቼ ጣር በሩን ዘጋውና አረኩኝ ምንድነው ዶ ዳር ዶ ስንት ወራራራ የምን 5000 5000 አልኩኝ 5000 ዶላር 5 ጋቢ መግዣ አገኘሽ ማለት ነው ጋቢ ፋብሪካ ነው እንጂ ከፈተን 40 ምንጭ ላይ ግርማ ተፈራ ምን አለ ስንት ገዛ ጋቢ ይላል 1500 የ1500 ብር ጋቢ በ5000 ዶላር ሸጥካል እንዴ በእውነት ባሉበት እግዚአብሔር ሰላም ያርጋቸው ሁላችሁ የሁለት ኢትዮጵያ በጣም አሁን ያቄ ለኃይሌ ጋቢ ዘመታሉ ይሄ ነው እኔ ሁሌ ነው ማስበው እኔ እኮ አሁን ተው እኔ 40 ምንጭ ኗሪ ነኝ ለራስ ጋቢ ግዛ እንዴ አሊ እስኪ ኃይሌ ነው እስኪ ኃይሌ ነው እንስት ኃይሌ ገብረስላሴ ከትዳሩ ተፋታ ተብሎ ታምቶ ያቃል ይመስልሃል በሐሜት ደረጃ ውሸት እናንተስ እስኪ ውሸት የምትሉ እስኪ አንተ ንገረን አይ ነገርየው እውነት ነው ኦ አንድ ማቼ አቆይቷል አንድ ስንት አመት በፊት በጣም እንደውም እንትን ተራግቦ ነበር ወሬው ከተማ ውስጥ አዎ እሺ እና አቆይቷል ረጅም ጊዜ ነው ለዚህ ነው መሰለኝ ስቲከር ገን ይቀርረ እንደውም አንዳንድ ቦታ ሰዎች ሁሉ እየፈሩ መጠየቅ እንዲሁም ሰይጣን ገባ እንደው ማhallቸው ማለት እና ቆይቷል ገና 28 አመት 28 አመት በልጋ ብቻ በጣም ደስ ይላል አይ እንትኑን የንትኑን አይጨርስ አይጀምንትነል አይጨምርም ይሆላው ትንሽ አለው ፉንቃ ምናም ማለት ከጋብቻው ነው የቆጠከው አዎ ከጋብቻው ምክንያቱም ላይቭ ከአትላንታ ኦሎምፒክ ጀምሮ እኮ ነው ለዛ ከሆነ 96 ለዛ ከሆነ 30 ሊገባ ነው 28 28 እኔ ተዚህ ይለኛል 88 ዓመተ ምህረት
አዎ 88 ጎበዝ አትሄ ያቆም ለምንድን ነው በኢትዮጵያ ተረጎመው አዎ ተፈራ ነጋሽን በጣም ወደው ነበር ያን ጊዜ ሰርጉ ላይ ነበር ነበር አሻገዳው አይዞሽ ዓለምዬ አሻገዳው በጣም ታድለሻል አሻገዳው የኢትዮጵያን ጀግና አሻገዳው ኃይሊን አግብተሻል ሲል ትዝ ይለኛል አት ይሄን አረሰው አንተ ድምጹ ደሞ የራስን እንኳን አጫደረው በትዝታ አው በነገራችን ላይ እኔ ሰርግ ላይ እኔ ኩነት እድለኛ ነኝ ምልክ ጋሽ ጥላሁን ነበር ጋሽ ማሙድ ነበር አረጋኸኝ ተፈራ ዳዊት ጽጌ ነበር ባንዱ እንትን ያለው በጣም ብዙ ብዙ እኔ አሁን ማላስተው አይ በእናት ስማችሁን ያልጠራው ይቅርት አፉ በሉኝ ይቅር በሉኝ ነው ብለናል እንዴው ማሁን ይፍቀረኛ ሙሽ ቀን በትዳር የጸኑ ሰዎች ቀን ባለማቀፍ ደረጃ ይከበራል 30ኛ አመቱ እየመጣ ከሆነ እንኳን አደረሰን ብለዋል አረደ ያብራ ፍሬም እስቲ ካስዬ ነውና ካስዬ እስኪ ካስዬ የታክሲ ረዳት ሆኖ ሰርቶ ያቃል ሳይሰራ ይቀር ሰራል ለምሳሌ ሳውቆው ቀልጣፋ ነው ሰራ አቀልጣፋ መሆን ነው አይደለም ለምሳሌ ሳይው በቃ ምክንያቱም የሞላለት ለዚህ ነው ብዙ ጊዜ የሞላ ያለ ነው የሞላለት ብዙ ጊዜ እስኪ ትክክለኛው መልስ መጀመሪያ ያሳየን ውሸት ነው ኦላ የት ነው ካስዬ 40 ምንጭ ኦ አንድ አብሮ አደገ ኃይሉ የኃይሉ ጌታነ ልጅ አንዱ ዓለም ኃይሉ የሚባል ልጅ አለ አብረን ነው የምንማረው በቃ ከትምህርት ቤት እንደመጣን ወደ ስራ ነው የምንሄደው እንደማንኛውም ኢትዮጵያ ዝቅተኛ ገቢ ካላቸው ቤተሰብ ስለተወለድኩ የሥራ ትንሽ የለውም ብዙ ሥራ ሰርቻለሁ 40 ምንጭ ላይ ከዛ ማከለ አንዱ ወያላ ሆኜ ነው የሰራሁት ሲቀላሴቻ ይተነበሽ ያለኝ ላይ እናታች ይያልኩኝ ሰርቻለሁ ዋው ይሄ ደስ ይላል አንደ ፍስኪ ኃይሌውስኪ አቤት ዝም ብለህ ስታየው እንደው አተግርማ ብሎ ሳቋቁ ይሄን መታየው ሰው ተወዳጁ አቀንቃኝ አዲስ አልበሙን የለቀቀው ካስዬ ነው ግን በጎን የሞፋራ ወዳጅ ነው እነት ይመስላል ውሸት ይሄ ውሸት ቢሆንም አተተው መጀመሪያ ከኔ ጋር ይታረቅ ሰውየው ከሞፋራ ጋር ጣባላችሁ እዴ በጣም አደገኛ ጠብ ነው አረታው አዎ አደገኛ ጠብ እስካሁን አልታረቃችሁ እ አይ ይቀርማ ይባሉ ነገሮች አሉ። ሆቴል ውስጥ ተቀምጦ ተዘረፍኩ አለ። አዎ ተዘረፈ። ከዛ በኋላ ግን ይቅርታ አልጠየቀም እንደ ናፒ? አይደለም ቆይ ተው በእናት እሱ ሰውዬው እኮ ተሰረኩ የሚለው የሌለውንም ገና ወደፊት ይፈጠራል የሚባለውንም እኮ ሁሉ ነው ተሰረኩ የሚለው። ሐሳብም ተሰረኳል። ምን ያህል ገንዘብ ተወሰደብኝ የሚለው? ምን በገንዘብ የለውም እኮ። ሰዓት አለ ሞባይል አለ። ሞባይል ስንት ነው? ስንት ሞባይል አለ? ሰዓት እንደዚህ አይነት አለ። እኛውን እንግዲህ ይሄ ሁሉ ቃዎች ሲደማመሩ በሻንጣ እንጂ በእንትን እንደማወጥ እናቃለን። እና በዛ ጊዜ ከዛ በተወ የሱ እንትን ችግር እንግሊዞች የእንግሊዝ ሚዲያዎች በሙሉ መተው ነበር። ለምን? በቃ ይሄን ነገር በቃ እሱ አናውንስ ስላደረገ ምንድነው ወስ ጎንጎን ምን ተፈጠረ ብለው ከዚህ ውስጥ እንግዲህ በጣም የኛ ለረጅም አመት የሰራች ልጅ በጣም ስኪል ልጅ እሷ ከተጠርጣሪ በፖሊስ አንዱ እስር ቤት የሚገርም የሚያሳዝን ምንድነው መሰለኝ እኔ አሁን ከሱ ጋር ተጣላው የተጣላውት በድርጊት ነው ልጅ የስንት ቀን ልጅ ማን ነው የስንት ወር ልጅ አላት ልጅቷን ማን ጻል ልጅ ቤት አርጋ ነው እስር ቤት የገባች ለሰባት ቀን ስኪጣራ ተብሎ በጣም የተናደድኩት ምንድነው መሰለክ እንዴት እንደዚህ አይነት ሰባዊነት አይሰማውም ነው በዛን ወቅት ያው እንግዲህ አሁን ተሰረቀብኝ ሲባል ያው ቢሆንም ባይሆንም ያው እስኪ ውሸት ነው እንትለው ወዳጅ ሊሆን አይችልም ከሱ ጋር ወዳጅ ናችሁ ልትሆኑ ትችላላችሁ ለአንድ ቀን ግን ተጠንቀቅ አንተ ግን ውሸት ነው የምትለው አንተ ውሸት ብለሃል አዎ ውሸት ብያለሁ አሳያችኋለሁ እነሱ ማስረጃ እውነት ነው ይሄው በፎቶ ነው እ
እባክህ ታዲያ እኔ ምን እንሰይለን ለፎቶ እኔ ለማየት ነው ጠይቆ እዚህ አዲስ አበባ ላይ በጣም እየዘለለ ህዝብ የሚያዝናና ልጅ አለ ወሰዱኝ አሳዩኝ ብሎ ያለውበት ቦታ መጥቶ ከዛን ጊዜ ጀምሮ አንድ ሁለት ጊዜ አግኝቶኛል ነገር ግን ምን አልኩት ረፍ እኛ ከጎኑ ልንቆም አንችል ምንና ከብረው ኃይል እየጋ እንኳን እንደዚህ እንተን አንጠጋጋም ታንኪዩ ታንኪዩ ያይሩ ወርበልኝ ወርበልኝ ሰጂቻ ደባቀ እንደዚህ አይነት እንደው በቃ አንተ በቃ ወንድሜ ነህ በቁመት ነው ምን ላይ ካስዬ ገብረስላሴ ኃይለ ገብረስላሴ እንያየው እሺ ይሄው እስኪ ኃይለ ገብረስላሴ በልጅነቱ እረኝነት እረኛ ሆኖ ያቃል በልጅነት ከብቶች አግዶ ያቃል እውነት ነው የምትለው ለምን ገጠር ስላደገ አው ደሞ አንተ እውነት ነው ለምን መሰለ ደሞ እንደ እኔ ከመልሱ መጀመሪያ ነገር እውነቱን ነው ዋ አው እኔ ከብት ሳግድ የኔ ከብቶች ወዳቸው እንዲ ከፍ ካላለ ራስ ወደስ አይለኝ ሳሩን እየፈለኩ ደና ደናውን እንትን እየመረው አው በግ እንኳን ቀበሮ እንዳይበላ እየተከላከልኩ እሺ በጣም በጣም በጥንቃቄ ያው አባቴ ራሱ እንደው ልጄ እኔ ከተፎ አደራ እንግዲህ ብሎ ይነጧት የሚሄደው እና ብዙ ረኝነት ተብቂያለሁ ግን ምገርምክ ከግብርና ስራ ከባዱና መጥፎ ስራ ከብት ማገድ ከባዱ አው ከባዱ እኔ ማረስ ነው የሚመስለኝ አይ ከባዱ ዝኑ ለምን መሰለ በአል የሌለው ስራ ነው ስታርስ እኮ በሬ ፈተት ይዳለ ከብት ለማሰተት ይዳለ በዛው በቃ ቆይ ይለቀጣው ተማታ ያያየ ስለዚህ አው ነው ይገባኝ ክብር ለረኞች በጣም በጣም አው በነገራችን ላይ አንዳንድ ጊዜ ሰዎች በስተት ረኛ ብለው ይሳደባሉ እንትን ምርቃት ወይንም ደግሞ ምንድነው አፕሪሺየሽን ማረግ የማረክ ስም ማረክ ስም ነው ረኛ የማረክ ስም ነው ልንገርክ እንኳንም ረኛ ሆኛ አደኩ ትላለ ማኔ ምን ይጠየቃል አውነት እንደገና አዎ በጣም ይሄ አው ካስዬ ንስኪውና ካስዬ አዞ በመረብ አጥምዶ ያቃል 40 ምንጭ ነው ያጠምዳ 40 ምንጭ ደግሞ ያደገው ሁሉ ያጠምዳል ማለት ነው አይደል ላሳ አጥምዶ አዞ ሊዝ ይችላል አሁን እዛ አባ ኦ በነገራችን ላይ the most በጣም ትልቁ ማዞ ያለው እዛ ነው እንዴ ስንት ሰው አበላሽቷል ኦ ነክሶ በልቶ ግን ከተረፍሽም መረቡን አልበጠሰው ቀይ እነቱ ሸት መጀመሪያ እነቱ አው አያ አራም ትግዘት ለብዛት እንዴ ስለማቅ ነው እንዴ አዞ አው እዚህ ድረስ ውሃ ውስጥ ገብተው ያርባም ልጆች አዞ እንዴ ተደርድሮ እየመጣ ትንሽ መልከት ሲያዩ ወጎሎ አለች እቺ የሚቀስፉባት እሷ ላይ ነው አሳም ያጠምዱት መረብ ይሰፉና ነው ውሃው የሚጠሉትና አዞ ያውለ ሲባል መቅዘፊያውን ሲመቱ አዞቹ ሁሉ እየሩጡ ይመለሳሉ እንዴው ምን አልኩላቸው ከወደደ መዋች ነው ከነኩት አንበሳ ከአዞ ጋር የዋኘ ያደገው በአሳ ዘፈን ለራስክ ዘፈን ላጫው በሚቀጥለው አልበም ላይ አው ብራቮ እነሱ ጋር ምንድነው ተጥሎ መረቡ ስንሰበው ከልጆቹ ጋር ዛጫሙ ሀይቅ እንዴ ነበር ከትምርት የተተና ስንሰባ አዞ አለበት ዛው ጎሎ ላይ ወተን አዞ ለብቻ ትምለጥ ጥለን ነውና እውነት ነው አይለኛ ነው አው እዛ ያርባ ምንጭ አዞ እንደውም ላይልየ አንድ ስጦታ አዞ ባስመጣለት እኔን አንተስ ለማስበላ አዞ ብሎ ደሞ እንደ ጋቢው እኔ ሊሰጥህ እኮ ላስበላል ነው ላስበላል ምን ላስበላል የተማሩ ናቸው ተውራ ይሄን ይድሩ አዞ ነበር አሁን እንኳን እስኪ ይሄው ኃይልን ኃይለ ገብረስላሴ የሚስቱንና የልጆቹን የልደት ቀን አያቀም አውነት ለምን ቆይ አንደኛ ብዙ ጊዜውን ለኢትዮጵያ እንዴ 120 ሚሊዮን ልጆች አሉት እኮ እንዴት ያቃል ሁላችንንም እና ስለዚህ እኔ ያቃል እኔ እሱ ልጅ አይደለሁ አንተ እሱ ልጅ አይደለህ አራታው ውሸት ነው አዎ ውሸት ነው ያቃለው የሚስተን ታቃል እንዴ በደንብ መቼ ነው እ ሚያዝያ 10 ኦ የልጆችስ የኤደን ግንቦት 20
117 ልበል አ በፈረንጅ በፈረንጅ እሺ እሚገርማችሁ ሁለቱ ደሞ ሜላትና ቤቲ ሴም ዴይ ነው የተወለዱት ሁለት አመት ከሁለት ሰዓት ልዩነት እንዴት ለወጪ ጥሩ ነው በጣም አሁን አይውል ፌብሩዋሪ 4 አሁን ባለፈው ጊዜ አቺኛው አዛነች አቺኛው አዚ ሆነን በዙም አረከበርኩ አንድ ኬክ ለሁለት አንድ ለሁለት አይ በዙም አብደን አቃ ወንዱ ልጅስ እሱ ሰፕቴምበር 16 ማነው በእኛ 16 በሰፕቴምበር 26 ስንቱ ማለት ይሄን ሁሉ ቢዝነስ ራን ያረገ ይሄን ሁሉ አላበ መሰለ አሃ የግድ ነው ያለ ያለት እኮ ኢምፖርታንት ለት ነው ይጠይቃል ስለዚህ አሁን የገባይ ነገር የኃይሌ ስኬት የሚጀምረው ከቤተሰቡ አይ ስማ ስማ ካለነ ትወቃለ እንዴ እንዴ አለ ስማ ካላወቅኩማ ከየንዳንዱ ስኬታማ ጀርባ ይባላል አንድ ጠንካራ ሴት አለች ይባላል ከየንዳንዱ እነቱን ለመናገር ከየንዳንዱ ስኬታማ ሴት ደሞ ጀርባ ወንድ አለ አንድ የታዘለ ወንድ አለ ቋማም ይሄድ ኮራ ብሎ ጀነን ብሎ ተው እንዴ ዓለም እንዴት ተገልጻታል ውይ አልዬ የኔም ባለቤቴ እኔ ግን ማጋለጥ ያከረ የኔ በጣም ጸባይ መጥፎ ጸባይ በተለይ ሩጫ ስሸነፍ እግሬ ስታመም አረ ራሱ አሁን እዚህ ቢዝነስ ምናምን በቃ ቀኑ ሙሉ ስትረስ ምናምን በቃ ይሄንን መቻሏ አሁን ታሳዝነኛለች ምክንያቱም በቃ የኔ እንትን ጸባይ ልክ አይደለም እንደ ነፋሻማ ነው ዳመናማ ነው ዝናባማ ነው ባራማ ነው አዎ በቃ ምን ታደርጋለህ ሩጫ ባሪ ነው አዎ ሩጫው አንዴ ታፈጥናለህ አንዴ ትዘገዛለህ እንታረጉ ምን ላድርግ ኦ የባህሪ ቻለች ሴት ታዲያ ከያንዳንዱ ስኬታማ ወንድ ጀርባ ሴት አይደለም እንዶ ደብል ሴት ነች እሱ ላለብላ ግዚብዚ ማለት አሁን ለምሳሌ እርግጥ ነው አንተነትን ሰጣታል ግን ለየት ያለ ነገር ከሰጣት ሷን በጣም ያስደሰታት ምንድነው እንዴ ኦፍ ኮርስ እኔ እኮ ታቃለ በጊዜ ነው መገባ አዎ ለነባል ይገኛል ለአነት ማል ይገኛል አዎ አድረው ከሚገቡት አይ አይደለም ስራ ነው እሱ አይ ምንድነው መሰለህ እኔ ሙሉ እምነት ምስልክ ምንድነው ኦፍ ኮርስ ባልና ሚስተር ዴንድ ኦፍ ዘ ዴ ካንድ ባህር ምንጭ ነው የሚቀዳ ይላሉ 40 ምንጭ 40 ምንጭ 40 ምንጭ ነው የሚቀዳ ያው አብረን ስለሆነ ያቃል እሺ እንደ ሚስትነት እንደ እናት ነች ሁሉ መናችን ነች ለልጆቿም ለኔም ለምናምን ለዚህ ነው አሁን አንዳንድ ጊዜ ሁላችንም በጊዜ ነው ሷጋ ምን ሰበሰበ ማለት እኔ ውጪ ማምሸት የለም አይ ለምን ለመሰለ እኔ አም ሶሪ እንግዲህ ከዚህ ጋር የሚሰሙ ሰዎች ካሉ ማታ ማታ አራት የጠራኝ ሰው ጣላት አይደለም ሰፈሻ ማታ አራት ሰርግ ምናምን የምትችሉ ከሆነ መሳ መሳ ሰርግ ላይ ብቻ ጠሩ ለሊቱን ለኛ ቀኑን ለኛ ተለዋውጣቸው አ የጠበቀን ነው ለሊቱን ቦራፋል ኃይሌ ነው እስኪ ሰንብት ጥያቄ ነው አዎ ኃይሌ ታዘልዙ ጥሩ የምግብ ሙያ አለው እንዶ በሳቁ ራሱ መልስ እንዶ አሳጥረው እስኪ ሙያ ነቋጣ እንዴ ታዲያ ሆቴል ለምን ለምን ከፈትኩት ሆቴል ከፈትኩ ለራስ ነው ማማ አንተ ቀኔን ተው እንዴ አው ጥሩ የጥሩ የጥሬ ስጋ የመግዛት ማለ ሆቴል ያለ ከዛው ጀለም አይ ሙያ ምንድነው ሙያ ቆይ አድሮ እኮ እንትን ሆላንድ ምናምን ኩክና አደርጋለን እንሰራለን ግን ይሄ ሙያ አይደለም ቲማቲም ስለወድ ቲማቲም ካትፍ ይሆናል አሪፍ ነው እሱ እኮ ራሱ አከታተፋል እሱ ራሱ አሪፍ ነው አንተ ቃል ተሳሳትክ አልተሳሳትክ እንዴ ይችላልና ወዲያው ባለሙያ ሆነ አልተሳሳትክ ይሄ ልጅ ስንብት ጥያቄ ነው ካስዬ ስደትን ሞክሮ ያቃል እስኪው ስደትን ሞክሮ ያቃል አይ ለማሰለ ይሄ ልጅ ይሄዳል አንደኛ ሙዚቃውን ሊያሻሽል ሊሆን ይችላል ካስ ሄደሻል አዎ እደሽ ኡነት ኡነት ያንተ መልስ ስደተን ሞክሮ ያቃል አዎ ካስዬ ስደት ለመጣት ውሸት አይተ 40 ምንጭ 40 ምንጭ በነገራችን ላይ 40 ምንጭ ነው ልጅ ነው ወደ ከተማ ሲመጣ
የአርባ ምንጭ ነዋሪዎች ተሰባስበው ገንዘብ አዋጥተው ሱና አንድ ሌላ ቀን ቀን ማለበት ታዴ ሄደ አርባ ምንጭ እንድታስጠራ ተብሎ የተላከ ሰው ነው ዛሬ አመት እሱ ምንም አልጠራጠርም የአርባ ምንጭ ህዝብ ህዝብ ብሎ ዝም ደግኮ አርባ ምንጭ አዎ ለምሳሌ አም ሶሪ አርባ ምንጭ ፍቅር እኮ ያለው እዛ እኮ ነው ፍቅር ያለው አርባ ምንጭ ፍቅር እንት ያለ በቃ እዛ ስትደርስ እኔ ሰዎች ራሱ እየነደው ሲል ቅልል ይለናል እዚህ ይላል ያ ሽምግልና እንትን ሂደት እኮ እዛ ነው ያለ ታዲያ ዘፈንኩት እኮ አልበም ይላል ተውባክ ክርስቶስ እሺ እግዚአብሔር ይባርክ ደግሞ የሚገባው ጋልቦ ከች ሲል በፈረሱ ጋሞ ባለ ግርማ ሞገሱ ይቅር ባይ በደል መች ይቆጥራል ከጨለመው ብርሃን ይፈጥራል ለፍቅር በርኳ ጎንበሶ ሚያስታርቅ ሳር ቅጠል በጥሶ ገራገር ፈትፍቶ ሚያጎርሰው ፈገግታ ወንጀት የሚያርሰው አቤት ዋ ቋንቋንም ትናገራለህ አይ ማለሎ ታድሪያ ሳቶ እንትና ሎይታደዱ ሳይ እስኪ በነካ ድምጽ እስኪ ካዲሱ አልበም አኮ ይማታይን ሞኪዛይ አኮ ሙዚካል ሲየትዛይ አኮ ወዝናይታ ኤሬና አኮ ተሳናው ዳቡሬና ኢታይ አኮ ኢታይ ልቡ ክፋት ማያቅ ለመውደድ የማይደክመው አገሩ ምድሩ አሁን ቀደተሪ ጭሊሎ አሳያት አጻፒቲሎ ቶማስ ጎዳ ስክዲ አቶጊሽን ዶጊዲ ነው አገሩ ምድሩ ለምለም ነው ሰው ከውሃው የነጻ ንጹህ ነው ስለ እግዚአብሔር ሲል ከልቡ ይቅርታ የሚያደርግ ነው ይራሳል ይቅር ብሎ ይራሳል እንጂ አስተውሶ እንደገና ለቂም በቀላይ ሰይፋዬ እኔ ዋ አጣመ ለዛ ነው ሆቴል እግዚአብሔር ባርክ አሜን ይገባቸዋል እኔ ደግሞ የመጀመሪያ አሁን ከዚህ ሶጣ አልበም የት ነው የሚገኘው ዩቲዩብ ላይ አለልህ ዩቲዩብ ላይ አለ በራሴ ዩቲዩብ ቻናል ነው እሱ በነፃ ነው አልክፈልበት ተው ይማ እንዴ ይሳ ደ ጎሽ ጎሽ ዋ ዋ ዋ ዋ ዋ ውይ እንግዲህ ጎሽ ስለተሰጠው ለታላቁ ኢትዮጵያዊ እንቁ አትሌት ኃይለ ገብረስላሴ ኃይልዬ ገብረስላሴ እንግዲህ ከታላቁ አክብሮት ጋር ድምጻዬ ካሳው ንሸቱ ካስዬ ያው አስረክብ አስረክብ ተባረክ በ1440 ምንጭ ላይ የጋሞ አባቶች መርቀውን ይላኩኝ እነሱን የምስጋና ፕሮግራም አለ ብትችሉ ብትጋበዙና ብትመጡልኝ እግራቸውን እያጠብኩ ፕሮግራም አመሰግናቸዋለሁ ለላቸው ስለምሄድ እንደው የክብር እንግዶቼ ብትሆኑ ደስ ይለኛል እንጓዛ ትግራለም ፍላይት እኮ ነች እሺ ከዛ ደግሞ ኃይሌ ሪዞርት እዛ ሆቴል አዎ አልገየስ በቃ አሁን እሱ ይምጣ እንጂ እሺ ትግራለም እኔማ ስራ አይኑ ተበላላሽ በቃ ኃይሌ ገብረስላሴ ናብስ ግን ይበቃ ለሀገር ኢትዮጵያ በሩጫው ከዛ ውጪ ደግሞ አሁን ደግሞ በኢንቨስትመንቱ በሁሉም ዘርፍ እሱ የነካው ነገር በአጠቃላይ ሁሉ ጊዜም ቀደም እንዳለው የተባረከ ነው እሱ ነክቶት ያልተሳካ ምንም ነገር የለም ኃይሌ ገብረስላሴ እንግዲህ የብዙዎች የይቻላል ምርህ ምሳሌ ነውና እድሜ ከጤና እንዲሰጠው ተመኙለት እስኪ ኃይሌ አንጂ የነካው ካልክ የነክቻለሁ አሪፍ ሆነ ምንም አትጠራጠር ኃይሌ ናመስግናችሁ ሸኙልኝ ታመስግናለሁ ኃይሌ ታንኪ ታንኪ